ጌታ ኢየሱስ ይባረክ። ለዚህ ጊዜ ያደረሰን ዛሬም እንደገና አገሮቻችን በኢየሩሳሌም አደባባይ ያቆመ አምላክ ይባረክ። ላዳነን በቅዱስ አጠራርም ለጠራን ለኢየሱስ ደግሞ ከፍ ያለ ምስጋና እናቀርበለታለን። ይሄ መልካም አምላክ፣ ፈውስ የሚሰጥ አምላክ፣ ችግር የሚያስወግድ አምላክ፣ ደግ አምላክ፣ ቸር አምላክ፣ ለምሕረቱ፣ ለቸርነቱ፣ ለመልካምነቱ፣ ለችሎታው፣ ለስልጣኑ ፍጻሜ የሌለው አምላክ እንደው ለሱ ያለ በእጁ ካለው ብቻ ወስደን እንሂድ ወይስ ከዚህ ደግ አምላክ ጋር እንተዋወቅ? አንድ ሰው ደግነቱ ቸርነቱ ከተወራ በኋላ እድል ካለ አስተዋውቀኝ አይባልም እንዴ? አስተዋውቀኝ ይባላል። ከዛ ሰው ጋር አስተዋውቀኝ፣ ከዛ ደግ ጋር አስተዋውቀኝ፣ ከዛ ፈዋሽ ጋር አስተዋውቀኝ፣ ከዛ ቸር ጋር አስተዋውቀኝ ይባላል አይደል? የእግዚአብሔርን ቃል አንድ ክፍል አንብበን እንቀመጣለን። ማቴዎስ ምዕራፍ የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እና 14 ተካፍሎ ማካፈል ትልቅ እድል ነው። ቁጥር 13 እና 14 በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙአትም ጥቂቶች ናቸው። አሁን ለምንማረው ለማካፍለው መልእክት እንደ ርዕስ ከሚጀመርበት መጀመር ወይም ጀምር የሚል ነው። ከሚጀመርበት ጀምር። ይህ አሁን ያነበብነው እንዳነበብነው የሕይወት መንገድ ወይም ወደ ሕይወት የሚወስደው መንገድ አለ። መንገድ ሁልጊዜም መነሻ አለው፣ መድረሻ አለው። ወደ ሕይወት የሚወስደው መንገድ ወይም ደግሞ ወደ መንግሥተ ሰማይ የሚወስደው መንገድ፣ ወደ ዘላለም ሕይወት የሚወስደው መንገድ መነሻ አለው። ከየት ነው የምነሳው? ወይም ደግሞ በሌላ አባባል የመዳን ዕውቀት፣ የመዳን ትምህርት መነሻ አለው፣ የሚጀመርበት አለው። ከየት ነው የሚጀምረው? አንድ ሰው ፊደል መማር ከፈለገ መቼም ሃን ዘሎ ከፔ አይጀምርም፣ ወይ ደግሞ ኤን ዘሎ ከደብሊው ከዘድ አይጀምርም። መነሻ አለው፣ የሚጀመርበት አለው፣ መነሻ ነጥብ አለው፣ የሚነሳበት አለው። ስለዚህ የደህንነት ትምህርት ወይም የሐዋርያት ትምህርት ሕይወት የሚገኝበት ትምህርት፣ የመዳን ዕውቀት የተባለው ትምህርት ከየት ነው የሚጀምረው? ከሚጀመርበት ወይም ከተጀመረው እንጀምር። ጀምር በዚህ የእግዚአብሔርን ቃል እያነበበን እንሄዳለን። ኤርምያስ ምዕራፍ 6 ከቁጥር 16 እግዚአብሔር እንዲህ ይላል፣
አሜን። በመንገድ ላይ ቆሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች ይወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። የነፍስ እረፍት ወይም የነፍስ መዳን ጋ ለመድረስ የምታለፍባቸው ደረጃዎችን ይቆጥራል። በመንገድ ላይ ቆሙ፣ በመንገድ ላይ ቆሙ ተመልከቱም ይላል። መንገድ ተገኘ ተብሎ አይጋለብበትም። ምክንያቱም መንገድ ወደ ሁለቱም ያደርሳል። ወደ ዘላለም ጥፋትም ማን ነው የሚያደርሰው? መንገድ ነው። ወደ ዘላለም ህይወትም ማን ነው የሚያደርሰው? መንገድ ነው። ስለዚህ መንገድን ጠይቆ ይለዩታል እንጂ ተገኘ ተብሎ አይጋለብበትም። መጽሐፍ ቅዱስ ላይ መንገድን እንግዲህ መንገድ ያደርሳል፣ ማድረሻ ነው፣ ለመድረስ የሚጓዙበት ነው። በመንገድ ላይ ቆሙና ተመልከቱ ይላል። አስተውሉ። ይሄ ማለት ሃይማኖት አለኝ በቃ እኔ ሃይማኖት አገኘሁ በቃ ሃይማኖት አለኝ ብሎ በር መዝጋት ተውና እዛው ቆምና ተመልከት እስቲ ጠይቅ። በመንገድ ላይ ቆሙና ተመልከቱ አስተውሉ ማለት ሰው ሲያስተውል ደግሞ ሰብሰብ ስል ቆም ስል ሲያስተውል ደግሞ ይጠይቃል። ቆሙ፣ አስተውሉ፣ ተመልከቱ፣ ጠይቁ፣ ይወቁ፣ ሂዱበት፣ በነፍሳችሁ እረፍት ታገኛላችሁ፣ እረፍት ጋር ትደርሳላችሁ። በመንገድ ላይ ቆሙ፣ ተመልከቱ፣ አስተውሉ፣ ጠይቁ፣ ይወቁ፣ ሂዱበት። ካወቃችሁ በኋላ ታዘዙ፣ ለመንገዱ ሕግ፣ ለነፍሳችሁ ረፍትን ታገኛላችሁ። ኢየሱስ ይባረክ። ስለ መንገድ፣ ስለዚህ ወደ ሕይወት ስለሚወስደው መንገድ ነው የማወራው። ወደ ህይወት የሚወስደው መንገድ፣ ወደ ዘላለም ህይወት የሚወስደው መንገድ ወይም ወደ ዘላለም ህይወት ስለሚወስደው መንገድ ማን ነው የሚጠየቀው? ማን ነው የሚጠየቀው? የሆነ ሰው ናስቲ ወደዚህ ተብሎ ይጠየቃል ወይስ መንገዱን እንዲጠየቁ ስለ መንገዱ እንዲያስተምሩ የተሰየሙ ሰዎች አሉ እንጂ የተገኘው አይጠየቅም። ወስዶ እዛኛ ላይ ይከታል። አሁን መንገድ ለመሄድ ፈልጎ መቼም መኪና ተገኘ ተብሎ እንዲሁ በር ስለተከፈተ አይገባበትም። ወደ አልተፈለገ ይወስዳል፣ ወደማይፈለግ ይወስዳል። በር ተከፈተ ተብሎ አይገባበትም። ወዴት ነው የሚሄደው? ተመስገን ኢየሱስ። አንዳንዴ ስንጠራጠር የተሳፈሩትንም ሰዎች ወደዛ ነው አይደለም የሚሄደው ይሄ መኪና ብለን እናረጋግጣለን። አለበለዚያ ወስዶ ማይፈለግበት አገር ላይ ይጨምራል። በቃ እዚህ ጋር ነው ውረድ ይላል የሌለው። ስለ የዘላለም ህይወት ጋር ለመድረስ መንገዱ የሚጠየቁት ሐዋርያትና ነቢያት ናቸው። ሌላ ማን ይጠይቃል?
በማርቆስ ወንጌል ምዕራፍ 16 ላይ እንደ ተጻፈው ጠይቁ ስለምል ማንን እንጠይቅ? ጠይቁ ይላልና ማንን እንጠይቅ? ማንን እንደምንጠይቅ ካወቀን በኋላ ደግሞ ምን እንደምንጠይቅ የመጀመሪያው ጥያቄ ጋር እንመጣለን። ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ዲላል እግዚአብሔር ቃል እነርሱም ያዘዛቸውን ሁሉ ለጴጥሮስና ከርሱ ጋር ላሉት ባጭሩ ተናገሩ። ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ። ስለዚህ እነዚህ ናቸው የሚጠየቁት። የሆነ ጋር ደርሶ ወደ ሌላ ሰው እንዳይቀየር ወንጌሉ ለዘላለም ድህነት የሆነ ወንጌል ነው። የሆነ ጋር እንንትና ወደ እንንትና እንዳይቀየር ወንጌሉ የማይለወጥ ወንጌል ነው። የሆነ ርቀት ሄዶ ደግሞ እንዳይለወጥ ከፀሐይ መውጫ እስከ መጥለቂያ ድረስ ስልጣን የተሰጠው ለሐዋርያት ነው። ስለዚህ እነዚህ ይጠየቃሉ። እንዴት ጀመራችሁ? ከየት ጀመራችሁ? ተብለው ይጠየቃሉ። እናነባለን፣ ያነበበን እንቀጥላለን። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ያለውን ሐዋርያ ጳውሎስ እንዲህ አለ፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። እዚህ ጋር እስን ጠይቆ ሐዋርያ ጳውሎስ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ አለ። ሳይጀምር አልጨረሰም። ስለዚህ የጨረሰው ሩጫ ከየት ነው የጀመረው? እንዴት ነው የጀመረው? ሳይጀምር አይጨርስማ። በጣም ብዙ ሰዎች ይሄን ጥቅስ ለህይወታቸው ሳይሆን ለመቃብራቸው ይወዱታል። ይሄን ጥቅስ በጣም ብዙ ሰው ለህይወቱ ሳይሆን ለሞቱ ለመቃብሩ ይፈልጋል፣ ለሐውልቱ ይፈልጋል። እስቲ ዛሬ ለዘላለም ህይወት ይሆንልን። ሃሌሉያ! እኛ ለህይወት እንስማ። ዛሬ ሐዋርያ ጳውሎስ ቆይ፣ ከጳውሎስ በላይ ማንን መጠየቅ ትፈልጋላችሁ? ማን ይጠየቅ ከጳውሎስ በላይ? ሐዋርያ ጳውሎስ ሩጫውን ጨርሻለሁ፣ ከየት የጀመርከውን? ሃይማኖትን ጠብቄአለሁ፣ የት የጀመርከውን? መቼ የጀመርከውን? እንዴት የጀመርከውን ነው የጠበቅከው? በተለይ የሰማይ መንገድ፣ የመንግሥተ ሰማይ ጉዞ በሩጫ ምሳሌ ቀርበዋል። ሩጫ የሚባል ነገር በጣም ህግ አለው፣ መነሻ ቦታ አለው። ለስንዝርም ማለፍና ወደ ኋላና ወደፊት መውጣት አይቻልም። እግርም ከነጥቡ ላይ አርጎ መጀመር ይጠይቃል። ያ ያላ አፍጦ ዳኛ አለበለዚያ ሩጫው ከንቱ ይሆናል። ያ ሁሉ መክነፍ፣ ያ ሁሉ ረሃብ ከንቱ ይሆናል። ሐዋርያ ጳውሎስ ሩጫውን ጨርሻለሁ ስል ከየት ጀመረ? ቆይ አሁን እኛ
ወንድሞች እህቶች እናቶች እንግዶቻችንም አሁን ጳውሎስ እንዶ ቢመጣና እንደኔ በአካል በትገናኙና በትጫባበጡ እንዶ ዝም ብሎ እንዴት ነበር ሮሜን የጻፍኩ እንዴት ነበር ቆሮንቶስን የጻፍኩ ተብሎ ነው እንዴት ያቀም ጀምሮ ከመጻፉ በፊት እኮ እሱ የትና ተጽፎ እኮ ነው የጻፈው እሱ ሃሌሉያ ከመጻፉ በፊት እሱ ተጽፎ ከዛ በኋላ ነው የጻፈው ስለዚህ እንዴት ነው የተጻፈው ነው የሚባለው እንዴት ነው የጀመረው የት ነው የጀመረው ከየት ነው የጀመረው በተለይ የጀመረበት ነጥብ ትምርቱን የጀመረበት ነጥብ ምንድነው ሐዋርያ ሥራ ምዕራፍ 9 እንሄዳለን እንዴ ከጀመረበት እንጀምር ካልተጀመረበት አይጀመርም ሃሌሉያ ካልተጀመረበት አይጀመርም ከጀመሩበት እንጀምር እንደ ተጀመረ ነው ምን ጀምረው ሃሌሉያ ከተጀመረበት ነው ምን ጀምረው እንደ ተጀመረ ነው ምን ጀምረው ከተነሳበት ነው ምን ነሳ አይጨመር ማለ በለዚያ ቢክ ፊሽካሩ ጫውን ከንቶ ያረጋል ሐዋርያ ሥራ ምዕራፍ 9 እግዚአብሔር ይመስገን እግዚአብሔር የመዳንን ትምህርት በጣም ሁሉ ሰው የሚረዳ ግልጽ አርጎ ነው ያስቀመጠልን ሐዋርያ ሥራ ምዕራፍ 9 ከቁጥር 1 ጀምሮ እንዲህ ይላል ሳውል ግን የጌታ እንደቀ መዘመርት እንዲገላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ በዚህ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ ያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራብ ደብዳቤ ከነርሱ ለመነ ቅርታ ከርሱ ለመነ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በርሱ ዙሪያ ከሰማይ ብርሃን አንጸባረቀ በመድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳደኛለህ የሚለውን ድምጽ ሰማ ጌታ ሆይ ማን ነህ አለው ከዚህ ነው ጀመረው ምንድነው ጥያቀው ጌታ ሆይ ማን ነህ ሃሌሉያ ጌታ ሆይ ማን ነህ እርሱም አንተ የምትታሳደደኝ እኔ ኢየሱስ ነኝ የመውጊያውን ብረት ብትቃወም ላንተ ይብስባላ አለው ገባኝ አለና እየተንቀጠቀጠ እየተደነቀም ጌታ ሆይ ምን አድርግ ዘንድ ትወዳለህ አለው ጌታም ተነስተ ወደ ከተማ ግባ ታደርጎ ዘንድ የሚያስፈልግን ይነግሮሃል አለው እሺ ሐዋርያ ጳውሎስ ሩጫውን ሃይማኖትን ከየት ነው የጀመረው እግዚአብሔርን ከማወቅ ነው የጀመረው ከየት ነው የጀመረው እግዚአብሔርን ከማወቅ ነው የጀመረው ጌታ ሆይ ማን ነህ ምን ትሰጠኛለህ አይደለም ምን ታደርጋለህ አይደለም ስንት ነገር በቃ ትሰጠኛለህ አይደለም ጌታ ሆይ ማን ነህ ጌታም ሃሌሉያ መለሰለት እኔ ኢየሱስ ነኝ ይሄ መንገድ እንግዲህ ስለ ሩጫ ከተነሳ ሩጫውን ብሎ ነው ከጅምር እስከ ፍጻሜ እስከ ሞቱ ያለውን እምነቱን የገለጸው ይሄ የጽዮን መንገድ ሩጫ ከማምለክ አይጀመርም ወይ ደግሞ ሲያምልኩ አይቶ ሞቅ ስላለ ከመቀላቀል አይጀመርም ምክንያቱም ሩጫ የምሮጡ ሰዎችን አይቶ ከሆነ ጋር መቀላቀል አይቻልማ የምሮጡ ሰዎችን አይቶ ሞቅ ስላለ በሆነ ቦታ ላይ እኔም እዚህ ጋር ልቀላቀል እኔም እዛ ጋር ልቀላቀል አይባልም መሮጥ ከፈለክ ሂድና ከመጀመርበት ከቦታው ጀምር ሃሌሉያ ከመጀመርበት ቦታ ሂድና ጀምር ለመጀመርማ ጳውሎስ የተባለው ሳውል ጀምሮ የትና የት ሄዶ ነበር
አልነበረም እንዴ? የትና የት ሄዶ ነበር? የሃይማኖት መሪ ሆኖ ነበር ጀምሮ የትና የት ሄዶ ነበር? ግን ተመለስና ከመጀመርበት ጀምር ተብለው ወደ ነጥቡ መልሶ አመጣ። ጀምሮ እኮ የትና የት ሄዷል? ተመለስና ከመጀመርበት ጀምር። አቤት ዛሬም ከመጀመርበት ለመጀመር የታደሉ ሰዎች ይኖራሉ። ተመለስና ከመጀመር። ስለዚህ ከየት ነው የሚጀምረው? ከመዘመር የማይጀምርም፣ በመዘመር ይቀጠላል እንጂ። ከመስበክ የማይጀምርም፣ እንዲሁ ከማሸብሸብም አይጀምርም። ይሄ የሚመለከው ማን ነው? የሚመለከውን ከማወቅ ይጀምራል። እሺ፣ ምዕራፍ ዮሐንስ ወንጌል ምዕራፍ 14 ላይ ያለች ሳምራዊት ሴት ማን ነው? ምዕራፍ 4 ይቅርታ፣ ዮሐንስ ወንጌል ምዕራፍ 4 ላይ ያለች ሳምራዊት ሴት ኢየሱስ ጋር መጣ። ጥያቄ ጠየቀችው። ነቢይ ትመስለኛለህ አለች። ነቢይ ትመስለኛለህ አለችና የሀገሯ ነቢያት የሚጠየቁትን ጥያቄ ጠየቀች፣ የሚያነሱትን ጥያቄ ጠየቀች። ነቢይ ትመስለኛለህ አለችና ድሮ በተራራ ላይ ነበረ የምሰገደው፣ አሁን በኢየሩሳሌም ትላለህ አለችው። ምክንያቱም የሀገሯ ነቢያት የነቢዩን ስምና የኮንፈረንሱን ቦታ ብቻ ነው የሚያውጁት እንጂ የጉባኤውን አምላክ አይናገሩምና። ተራራ ቦታውንና የነቢዩ ስም ብቻ ነው የምታወጆ እንጂ የጉባኤው አምላክ ማን ነው? የሚመለከው ማን ነው? ይሄንን የአገሯ ነቢያት ስለማይነኩ ያንኑ ጠየቀችው። ደግሞ ድሮ በተራ ላይ ነበር አሁን ተገለጠ ደግሞ እንደገና ወደ ኢየሩሳሌም ሆነ አለችው። እዛም ከሆነ ልትሄድ፣ እዛም ሲቀየር ልትሄድ፣ ኢየሱስ መለሰላት፣ አንቺ ሴት እመኚኝ፣ ከዚህ ነው የምጀምረው። ሃሌሉያ! እኔም በማመን ነው እንጂ የምጀምረው። ከተራራ አይጀመርም፣ ከጸሎት ቤት ቦታ አይጀመርም፣ ከወንበር ጥያቄ አይጀመርም። ሃሌሉያ! እኔን በማመን ነው የምጀምረውና አንቺ ሴት እመኚኝ። በተራራ ወይም በኢየሩሳሌም ለአብ የማይሰገድበት ጊዜ ይመጣል፣ አሁንም ሆነዋል። እግዚአብሔር መንፈስ ነው፣ የምሰግዱለትም በእውነትና በመንፈስ እንዲሰግዱለት ያስፈልጋል። እሷ ቦታውን ትጠይቃለች፣ እሱ ማንነቱን ይነግራታል። እሷ ስለሚመለክበት ቦታ ትጠይቃለች፣ እሱ ግን ስለሚመለከው ይነግራታል። የሚመለከው ሳይታወቅ ማምለክ በጣም ኪሳራ አለው። ኪሳራ ብቻ ሳይሆን አደጋው በጣም ኃይለኛ በጣም ወደ አልተፈለገ ቦታ ነው የሚወስደው። የሚመለከው ማን ነው ሳይባል አምልኮ። ቆይ ሐዋርያ ሥራ ምዕራፍ 17 ላይ ጌታ ሆይ ማን ነው ከሚለው ነው የጀመረው ጳውሎስ። ያዙልኝ፣ ከየት ነው የጀመረው ሩጫውን? ጌታ ሆይ ማን ነህ የሚል ጥያቄ ተጠይቆ አንተ የምታሳድደኝ እኔ ኢየሱስ ነኝ የሚል መልስ ተመልሶለት ከዛ ነው የጀመረው። የሃይማኖት እሱ ነው። አሜን፣ ሃሌሉያ። የደህንነት ትምህርት እሱ ነው። የደህንነት ትምህርት መጀመሪያ ነጥብ እሱ ነው። እንዴት ነው የምመለከው በእናንተ ቸርች አይባልም። ማን ነው የሚመለከው ነው የሚባለው። ሃሌሉያ! ማን ነው የሚመለከው ነው የሚባለው። እነማን አሉ በእናንተ ቸርች አይባልም። ማን ነው የዚህ ቸርች አምላክ ነው የሚባለው። ሃሌሉያ! ማን ነው የሚመለከው ነው የሚባለው። ከዛ ነው የምነሳው።
ምራፍ 17 ላይ የሚገርም ነገር አይተን እናልፋለን። ምራፍ 17 ከቁጥር 23 22 ላይ ልጀምር እንደው ሐሳቡን ሙሉ ለማድረግ። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከቱ ሳልፍ ለማይታወቅ አምላክ የሚል ጽፈት ያለበትን መሠዊያ ደግሞ አግኝቻለሁና፣ እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። በዛ አገር በአቴና አምልኮ ጣራ ነክቷል። ሽምሸባው ጭፍራ ተው። በኋላ ጳውሎስ በዛ ሲያልፍ ሰዎች እንደዚህ ሳይሉት አይቀርም። ደስ አይልም? አይገርምም? አመልኮ አይገርምም? ጭብጨባው ሽፍራው አይገርምም? አይገርምም? ጸሎት ቤቱ አይገርምም? ህዝቡ ሳይሉት አይቀርም። ጳውሎስ ቆይ እኔ እሱን አላየሁን፣ እኔ የምታየውን እያየሁነኛ እነሱ አምልኮውን ነው ሊያሳዩት የሚፈልጉት፣ እሱ ግን የሚመለከውን እያየው ሲያልፍ አለ። ቆይ ቆይ ቆይ፣ ማን ነው እዚህ ጋር የሚያመልኩት አለ? እኔ የሚመለከውን ነው የሚያየው አለ ጳውሎስ። ሃሌሉያ! እኔ አምልኮን ሳይሆን ትኩረተ ምን ላይ ነው አለ? የሚመለከው ማን ነው? ጭፈራውን ሳይሆን የምጨፈርለት ለማን ነው? መዝሙሩ ሳይሆን የምዘመርለት ለማን ነው? ጨብጨባ ሳይሆን የሚጨበጨብለት ለማን ነው? ህዝቡ ብዛ ሳይሆን ህዝቡን የሰበሰበው ማን ነው? እኔ እዛ ላይ ነው እይታዬ አለ። እኔ አምልኮን ሳይሆን የሚመለከውን እያየው ሲያልፍ አለ። የሚመለከውን እያየው ሲያልፍ የማይታወቅ የሚል መሠዊያ ጋር ደረስኩኝ። ያንንም ሲያመልኩ አላራካስል ያንንም ስሉ አላራካስል ያንንም ስሉ ህሊና አራካስል ያንንም ስሉ ነፍስ አላካስትን። ቆይ አንድ ያልታወቀ ያለ እሱም እንዳይቀየመን ለሱ መሠዊያ እንሰራ ተብሎ አንድ የማይታወቅ አምላክ የሚል መሠዊያ ሰርቷል። አምልኮ ግን ጨዟል። ለሱም ጭምር እየተሰዋ ነው፣ መሥዋዕት ጨዟል። ለማን ነው ግን? ሰው ምን ማለት ነው? ሰው አድራሻ ያልተጻፈበት ፖስታ ተከተቆ ሳጥን ውስጥ ተከተቆ ፖስታ ሞልቶ ቁጭ ብሏል። የትም መሄጃ የለው አድራሻ የለው ባለቤት የለውም። አምልኮ ተመልኮ ተከተቆ ቁጭ ብሏል። የምታመልኩትን እየተመለከትኩ ሳልፍ ያንንም ሳይ አምልኮ ብቻ ነው፣ ያንንም ሳይ ጭፈራ ብቻ ነው። ማን ነው መታመልኮ? ምን ቸገር አንተ? ዋና ማምለክ ነው። ዋና ማምለክ አይደለም፣ ዋና የሚመለከውን ማወቅና ከዛ ማምለክ ነው። ሃሌሉያ! ዋናው የሚመለከውን ማወቅና ከዛ ማምለክ ነው እንጂ ሃንዘሎ ከሌ አይጀመርም። ዋና የሚመለከውን አውቆ ከዛ ማምለክ። ስለዚህ ይህን የምትሳታውቁ የምታመልኩትን አምላክ እኔ እነግራችኋለሁ አለና ኢየሱስን ሰበከላቸው። ሃሌሉያ! ሃሌሉያ! ስለዚህ ጳውሎስ ከጀመረበት እንጀምር። ከየት ነው የጀመረው? የሚመለከው አምላክ፣ የሚያድነው አምላክ፣ የመንግስተ ሰማይ ባለቤት ማን ነው? ማን ነው? እግዚአብሔር ማን ነው? አንድ በጣም አስተዋይ ሰው በመጽሐፍ ቅዱስ ውስጥ የገረመኝ ሰው አለ። ይሄ ዮሐንስ ወንጌል ምዕራፍ 9 ላይ አይኖቹ የተከፈቱለት እውር ሰው፣ አይነ ስውር የነበረ ሰው ቁጥር 35 ላይ ኢየሱስ አገኘና የሚገርም ጥያቄ ጠየቀ፣ የሚገርም መልስ መለሰ። እሱ
ምን አለው ኢየሱስ? ቁጥር 35 ኢየሱስን ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህኒ አለው። ምን አለው? አንተ በእግዚአብሔር ልጅ ታምናለህኒ አለው። እርሱም መልሶ ጌታ ሆይ በርሱ አመን ዘንድ ማን ነው አለ። አጨብጭቡለት። ዝም ብለ እመን ተብያ አምናለሁ እንዴ? ካወቅ አምናለሁ ካላወቅ አላምንም አለ። በቃ ካወቅ አምናለሁ ካላወቅ አላምንም አለ። አንተ በእግዚአብሔር ልጅ ታምናለህ ስባል አመን ዘንድ ማን ነው? እርሱ ማንነቱን ንገረኝ። እርሱ ማን ነው? ማንነቱ ከተገለጠ ከነገርከኝ አምናለሁ፣ ካላነገርከኝ አላምን። ከዛ አነጋገረው። አሁን ካንተ ጋር የሚያወራ እሱ ነው ሲባል ሲገለጠለት ጌታ ሆይ አምናለሁ አለ። ሰገደለት ይላል። ካወቀ በኋላ ከተነገረ በኋላ አምልኮ ዝም ብሎ በነስብ አየር ላይ አይዘራም። አምልኮ እንካታ ብሎ ላንድ ለታወቀ አምላክ፣ ላንድ ለታወቀ አባት፣ ላንድ ለታወቀ ወዳጅ እንካታ ብሎ የምሰጥ ነው እንጂ ዝም ብሎ አየር ላይ አይዘራም። ይገርማችሁ፣ ይሄ ሰው አይነ ስውር የነበረ አይኖቹ የተከፈቱለት ሰው ነው። አድናቆቱ የዛን ሰዓት የነበረበት እንትኑ ይወደሰው። ሺህ ጊዜ እውር የነበርኩ ቢሆን ሺህ ጊዜ አይኖቼ ብገለጡም አምላክን ሳላውቅ አላምን። ሃሌሉያ! ተመሬ አውቄ ሃሌሉያ ነው እንጂ ማመልከው እንዴ? ዝም ብለው ወዲም ሲያደርጉኝ ወዲም ሲያደርጉኝ ወዲም አዙሪት ያስይዘኛል አላደርኩ። ጌታ ሆይ በርሱ አመን ዘንድ ማን ነው? እርሱ ማን ነው? አይነ ስለተከፈተ ብቻ የሆነ ጋጋ ብቻ አላምቦች አረቀም። ታምራት ስላየው ብቻ የሆነ እንትን ብቻ አላምባች አረቀም። ማን ነው ታምራት ሰሪው? አይኔን ከከፈትኩም በኋላ አንተ አይኔን የከፈትክ ማን ብዬ ጠይቄ ማንነቱን አውቄ ከዛ በኋላ አምኜ እሰግድለታለሁ እንጂ ዝም ብሎ ስገድ ስለተባልኩ አልዳፋም። ይሄ ድርቅና አይደለም፣ እውቀት ነው። ይሄ ሃሌሉያ። በእርሱ አመን ዘንድ ማን ነው አለ። ተነገረ፣ አመነ። ስለዚህ እግዚአብሔርን ከማወቅ ይጀምራል። እግዚአብሔር ራሱ ምን አለ? ምን አለ? ዝም ብላችሁ መኑኛል። እስኪ ኢሳይያስ ምዕራፍ 43 እናነባለን። እግዚአብሔር ቃል ይናገር። ኢሳይያስ ምዕራፍ 43 ከቁጥር 10 አሜን። ታውቁና ታምኑብኝ ዘንድ እኔም እንደሆኑ ታስተውሉ ዘንድ እናንተ የመረጥኩት ባሪያ ምስክሮች ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም። ተናግር ያለው አድኛማለሁ፣ አሳይቸማለሁ። እግዚአብሔር እንደ ሌሎች አማልክት ሰው እንደሰራቸው ሐሳብ እንደወለዳቸው ተሸፋፍኖ የሚመለክ አምላክ አይደለም። እወቁኝ የሚል ራሱን የሚገልጥ ሃሌሉያ፣ እወቁኝ የሚል ራሱን የሚገልጥ ስለ ራሱ የተናገረ ራሱን የገለጠ ለሐዋርያትና ለነቢያት ራሱን የገለጠ የሚታይ የሚያሳይ ሃሌሉያ፣ እወቁኝ የሚል አምላክ ነው እንጂ ሐሳብ እንደፈጠራቸው እንደወለዳቸው ተሸፋፍ ነው አትወቀው፣ ነገር ግን አምልክ የሚል አይደለም። ታውቁና ታምኑብኝ ዘንድ ይልና ቀጥሎ እንደውም ይህ ነው እንደሆንኩ ታስተውሉ ዘንድ። አስመሳይ አለ፣ ብዙ አስመስሎ የሚሰራ አሁን ዓለም በሙሉ መከራ ያበላ በዓለም ኢኮኖሚ ቢሆን አስመስሎ መስራት አይደለም መከራ ያፈንጣ
የተሰራ አስመስሎ ይሰራል፣ ያልሆነ አስመስሎ ይሰራል። አስመስሎ የሚሰራ ሃይማኖትን አስመስሎ የሚሰራ በጣም ስለበዛ፣ አማልክትን አስመስሎ የሚፈጥር በጣም ስለበዛ፣ እኔ እንደሆኑ እንደው ዝም ብለህ ነበረ ባወቅሁ ብለህ ሳይሆን አስተውሉ አለ። ራሱ ነው በቃሉ አስተውሉ። ሃሌሉያ! ሐዋርያትን ጠይቁና አስተውሉ። መጽሐፉን ጠይቁና አስተውሉ። ሃሌሉያ! ሃሌሉያ! እንጂ አየሁ መንገድ ተገኘ ተብሎ አይለቀቅም። እኔም እንደሆነው ታስተውሉ ዘንድ እወቁና አመልኩኝ። ገርማችኋል። ኢየሱስ ሲናገር እኔ ለምወዳቸው አውሮፕላን ሸልማችኋለሁ አለ። አሜሪካ ወስዳችኋለሁ አለ። ሚሊየን ቢሊየነር አደርጋለሁ አለ። ዛሬ እንደሚወራ እኔ ለሚወደው የመጨረሻ በእግዚአብሔር ለተወደደ ሰው ሽልማቱ እግዚአብሔር ይገለጣል። እኔ ለምወዳቸው ራሴን እገልጣለሁ። እንኳን ደስ አላችሁ የተወደዳችሁ። ሃሌሉያ! የኢየሱስ ማንነት የተገለጣችሁ እንኳን ደስ አላችሁ። ለምወደው ራሴን ማንነቴን እገልጣለሁ። ሃሌሉያ! ማን ነው ዛሬ የኢየሱስ ማንነት የተገለጠላችሁ? እነት ስለወደድከኝ አመሰግናለሁ አትሉ? በቃ አሁን ኪሴ ባዶ ከሆነ አልወደደኝም ማለት ነው። ትንሽ እዚህ ጋር የወጋኝ ከሆነ አልወደደኝም ማለት ነው። ለሚወደው ራሴን እገልጣለሁ። በእግዚአብሔር መወደድ እግዚአብሔርን በማወቅ ይገለጣል። ለምን መሰላችሁ? እግዚአብሔርን ያለ ማወቅ መጨረሻው ከባድ ነው። ለእግዚአብሔር የቁጣና የበቀል ፍርድ ያጋለጣል። አለማወቅ በጣም ከባድ ኃጢአት ነው። በጣም ትልቅ ኃጢአት ነው። ስለዚህ ነው ኢየሱስ እኔው እንደሆኑ ባታምኑ በኃጢአታችሁ ትሞታላችሁ። እግዚአብሔር ማን እንደሆነ ወይም ኢየሱስ ክርስቶስ ማን እንደሆነ ማንነቱን አለማወቅ ገዳይ ኃጢአት ነው። እስቲ ሁለት የመጽሐፍ ቅዱስ ክፍል ላምበው በዚህ ጋር ጨምረ በዚህ ላይ ሐዋርያ ሥራ ምዕራፍ 13 ቁጥር 27 ምዕራፍ 13 ቁጥር 27 በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የምንነበቡትን የነቢያትን ድምጾች ስላላወቁ በፍርዳቸው ፈጽሟልና ለሞት የሚያደርስ ምክንያት አንድስ እንኳን ባያገኙበት የሚገለው ዘንድ ጲላጦስ ለመኑት። ሁለት ነገር ስለጠፋቸው በፍርዳቸው ፈጸሙ። ፍጻሜያቸው ፍርድ ሆነ። አንደኛ እርሱን ስላላወቁ፣ ሁለተኛ በየሰንበቱ የሰንበተ የምንነበበውን የነቢያትን ድምጾች ስላላወቁ። እርሱን አለማወቅ፣ እርሱን ካላወቁ ተመለከም አልተመለከም፣ በሃይማኖት ተኖረም ያለሃይማኖት ተኖረም፣ እርሱን ካላወቁ መጨረሻው ወደ ፍርድ ያደርሳል።
እርሱንና በየሰንበታቱ ምንነበቡን የነቢያትን ድምጽ ስላላወቁ በፍርዳቸው ፈጽሟል። ምንማን በኢየሩሳሌም የሚኖሩትና አለቆቻቸው ጭምር እርሱን ስላላወቁ ፍርድ ተደግሶላቸዋል። ስለ እግዚአብሔር ዕውቀት እግዚአብሔር ይመስገን። እንዲሁ ሐዋርያ ጳውሎስ በሁለተኛ ተሰሎንቄ ላይ እንዲሁ በጣም ሰብሰብ የሚያደርግ ቆም ብሎ እንዲያዩ የሚያደርግ ነገር ተናግሯል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 8 እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። አንድ በቀል ተደግሷል። ከዛ ማመለጫው ደግሞ ልክ ቀድም ጳውሎስ በጅ ከጀመረበት ቦታ ላይ መሄድ ይመለሳል። ሁለት ጥያቄ ነው የጠየቀው ጳውሎስ ሐዋርያ ጳውሎስ። አንደኛ ጌታ ሆይ ማነህ አለው። ማንነቱን የጠየቀው ነገረው። አንተ የምታሳደኝ እኔ ኢየሱስ ነኝ አለ። ጥሩ ገባኝ። ስለዚህ አንተ ምን እንዳደርግ ትወዳለህ? ፈቃድ ምንድነው? እንዴት ነው የምታድነው? አዳኝ አንተ መሆኔ ገብቶኛል። አምላክ አንተ መሆኔ ገብቶኛል። ሌላ አምላክ እንደሌለ ገብቶኛል። ጌታ አንተ መሆኔ ገብቶኛል። የሰማይ አምላክ አባት አንተ መሆኔ ገብቶኛል። ግን ምን እንዴት ነው የምታድነው? ሁለተኛ ጥያቄ እንዴት ነው የምታድነው? ፈቃድህ ምንድነው? ሁለቱ ጥያቄ እዚህ ጋር አሁን በተሰሎንቄ ላይ ባነበብነው ላይ ይሄንኑ ነው የጻፈልን። የዳነበትን ነው የጻፈልን። ሃሌሉያ። የዳነበትን ነው የጻፈልን። ምንድነው ያለው? እግዚአብሔርን የማያውቁትን እኔ ዛ እንደጀመርኩኝ አንተ ማን ነህ ብለው ሳይጠይቁና ሳያውቁ ዝም ብሎ ያለፉትን ዘለው ያለፉትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። አንድ የበቀል ፍርድ ተዘጋጅቷል። ማመለጫው እግዚአብሔርን ማወቅና ለወንጌሉ መታዘዝ ነው። እግዚአብሔርን ማወቅና ለወንጌሉ ወይም ለማዳን መንገዱ ለማዳን ስራው መታዘዝ። እግዚአብሔር ይመስገን። እንግዲህ እግዚአብሔርን ማወቅ ከተነሳ እስቲ ሃሌሉያ እንበል። እየሰማን ከሆነ እንደው ለምቃ እግዚአብሔርን ማወቅ ከተነሳ እግዚአብሔር በቁጥር ራሱን ገልጧል። በቁጥር ስንት ነው? በማንነት ማን ነው? በስም ማን ነው? በአመጣጥ እንዴት መጣ? እግዚአብሔር በቁጥር ስንት ነው? በማንነት ማን ነው? በአመጣጥ እንዴት መጣ? በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ የጀመረ የዘፍጥረት ምዕራፍ 1 ቁጥር 1 ብቸኛው የፍጥረት ፈጣሪ ሐዋርያ ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ቁጥር 12 ጀምረው ዘፍጥረት ምዕራፍ 1ን ያመለከተ ከመጀመሪያ የነበረውን አውቃቸዋልና እጽፍላቸዋለሁ ያለው መጀመሪያ ዘፍጥረት 1 ምዕራፍ ቁጥር 1 ነው። ከመጀመሪያ የነበረውን ብቸኛው የሰማይና የምድር ፈጣሪን አውቃቸዋልና እጽፍላቸዋለሁ ያለ ያ የማይለወጠው አንዱ አምላክ። እስኪ የማይለወጥ አንዱ አምላክ በሉልኝ።
ያ የማይለወጠው አንዱ አምላክ በራእይ ዮሐንስ ምዕራፍ 20 ቁጥር 11 ላይ በነጭ ዙፋን ላይ ሳይጨመርበት ብቻውን ቁጭ ብሎ ይታያል። አጨራሻ ላይ ሃሌሉያ። በዛ ነጭ ዙፋን አየው፣ በዙፋኑ ላይ የተቀመጠውን አየው፣ ሰማይና ምድር ከፊቱ ሸሹ። ዘፍጥረት ምዕራፍ 1 ላይ ብቻኛ የሰማይና ምድር ፈጣሪ ሐዋርያ ዮሐንስ ከመጀመሪያ የነበረውን አውቃቸዋልና እጽፍላቸዋለሁ ይመለከታቸዋል የመልእክት ብሎ ያለለት ያንዱ አምላክ ሳይለወጥ በመጨረሻ ለፍርድ በነጩ ዙፋን ላይ ራእይ ዮሐንስ ምዕራፍ 20 ቁጥር 11 ላይ ቁጭ ብለው ሰማይና ምድር ከፊቱ ይሸሻል። ሃሌሉያ። የአምላክ በሰማይና በምድር ብቻውን የሚመለክ እውነተኛና ብቸኛው አምላክ ነው። እንግዲህ ባጭሩ መጽሐፍ ቅዱስ እናነብ። ቁጥሮች እንግዲህ ከአንድ ጀምሮ ከዜሮ ጀምሮ 2 10 100 ሺ ሚሊዮን ብሎ ይሄዳል። ለመሆኑ እግዚአብሔር በቁጥር ራሱን አልገለጠም? አልመለሳችሁልኝም? አልገለጠም? መጽሐፍ ቅዱስ ለእግዚአብሔር ስነሳ ቁጥሩን አልጠቀሰም? ስንት ነኝ አለ እግዚአብሔር? ስንት ነኝ አለ? አልሰማሁም። ልስማ ጨመሩበት። ሰማይ ምድር ይስማ ጨመሩበት። ሰይጣን ይስማ ጨመሩበት። አን እሱም ሰምቶ ደስ ይበለው ጨመሩበት። አን እግዚአብሔር በቁጥር ስንት ነው? አን ሐዋርያ ጳውሎስ ጽፍ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ብቻውን አምላክ ለሚሆን በሏት እስቲ እቺን ነገር ብቻውን አምላክ ለሚሆን ሲድቀሟት ብቻውን አምላክ ለሚሆን እንዘምራት እስቲ ብቻውን አምላክ ለሚሆን ዜማ ባይኖርም እንዘምሮ ብቻውን አምላክ ለሚሆን በሏት ብቻውን አምላክ ለሚሆን ለዘመናት ንጉስ ከዘላለም እስከ ዘላለም ክብር ምስጋና አምልኮ ስግደት ሁሉ ለእርሱ ይሁን። እግዚአብሔር ከማንም ጋር አይደለም ብቻውን አምላክ የሚሆን። እግዚአብሔር ለሰው ልጆች ተገልጦ በታሪክ ከፍጥረት ጀምሮ እግዚአብሔር ለሰው ተገልጦ ከማንነቱ አዋጅ ቀድሞ ሌላ መልእክት የተናገረበት ጊዜና ቦታ የለም። የትኛውንም መልእክት ለመናገር መጀመሪያ ማንነቱን ነው የሚያወጀው። በዛ በሲና ተራራ ላይ ወረደ፣ ህግ ልሰጥ መጣ፣ ተራራው ዘለለ፣ ድንጋዮች ቀለጡ። ከዛ በኋላ አፉን ስከፍተ ሃሌሉያ ዘፍጥረት ምዕራፍ 20 ቁጥር 1 ላይ አፉን ስከፍተ ህግን ስሰጠ ከግብጽ ከባርነት ቤት ያወጣ አምላክ እግዚአብሔር እኔ ነኝ ብሎ ነው የሚጀምረው። ከዛ በኋላ ነው ሌላውን የሚያወጀው። ሃሌሉያ ከዛ በኋላ ነው ሌላውን የሚያወጀው። ሲጀምር ግን ራሱ እንኳን እኛ ራሱ ከዛ ነው የሚጀምረው። ራሱ እግዚአብሔር ንግግር ሲጀምር ከራሱ ማንነት ነው የሚጀምረው። ራሱ ከዛ ነው የሚጀምረው። እንኳን ሰው ከግብጽ ከባርነት ቤት ያወጣ አምላክ እግዚአብሔር እኔ ነኝ፣ ከነ በቀር ሌሎች አማልክት አይሆንልህ። እኔ እንደተናገርኋችሁ ሰምታችኋል፣ ባጠገበ ምንም አታደርጉ። እዚህ ጋር ሸር አይደለም፣ እዚህ ጋር ሸር አይደለም፣ እዚህ ጋር አንበሳ ነው። እዚህ ጋር ቀነተኛ ነው፣ እዚህ ጋር በግ አይደለም፣ እዚህ ጋር አንበሳ ነው። ማንነቱ ጋር አንበሳ ነው። ሃሌሉያ እንጂ ማንነቱ ጋር በግ አይደለም፣ አንበሳ ነው። ሃሌሉያ እዛ ጋር ቀናተኛ ነው። ባጠገመ እዚህ ጋር በዚህ አትፈትኑኛል፣ በዚህ አትምጡብኛል፣ በዚህ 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 ቸር አይደለሁም አትምጡብኛል፣ በዚህ በኩል በዚህ አታናድዱኛል፣ ይሄን አልታገስም አለ። ሃሌሉያ ባጠገመ ምንም አታስቀምጠው፣ በዚህ ቸር ነው የለም። ሃሌሉያ በዚህ እሳት ነኝ አለ።
ሃሌሉያ! ይቀናል ይቀናል ዘጋ ምንም አታደርጉ። ከዛ በኋላ ሌላውን ይናገራል። ለሙሴ ተገለጠ። እኔ አለ የመጣው ሙሴን ወደ ግብጽ ወደ ፈርዖን ለመላክ ነው መልእክቱ። የሚጀምረው ግን እኔ ያባት ያብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ነው የሚጀምረው እንጂ ሂድ ብሎ አይጀምርም። ማንነቱን ሳይናገር መልእክት ተናግሮ አያቀም እግዚአብሔር። ሃሌሉያ! እግዚአብሔር ራሱ ከማንነቱ ነው የሚጀምረው። ሙሴም ጎበዝ ነው። ቆይ ያለ እንግዲያው ስዛ ጥያቄ ይመጣል። ስሙ ማን ነው ካሉኝስ ማልበል ማላከይ ሊበል ተላኩ ተብሎ ዝም ብለው አገኘው ተብሎ አይሮጥም። ማን ነው ይላከኝ ሊበል ማን ይቀርባለ ማን ነው ይላከይ ሊበል። በጣም ጥሩ። አንተ ይወቀኝ መጀመሪያ በላቸው ከማለቱ በፊት ለሙሴ ነው የሰበከው። ያለና የሚኖር እኔ ነኝ፣ አንተ ወቀኝ በደንብ አለ። ሃሌሉያ! አንተ ወቀኝ መጀመሪያ ከመስበኪ በፊት ሄደ ከመስበኪ በፊት አንተ ወቀኝ ከመስበኪ በፊት ያለና የሚኖር እኔ ነኝ። ሄደና ያንኑ ያመንከውን ያለና የምኖር ወደ እናንተ ላከኝ በለ ያወከውን ያመንከውን ንገራቸው። ይሄ መነሻ ነጥብ ነው። አይዘለልም። ሃሌሉያ! ከዛ እንዴት መጣ? እንዴት ተገለጠ? እቺን ትንሽ ልበልና እንዴት ያደናልን? እንዴት መጣ? እግዚአብሔር በስጋ ተገለጠ። በምን ተገለጠ? ማን መጣ? አሁን ቀድም ሐዋርያ ሥራ ላይ ወዳ ነበብ ነው ክፍል سنመለስ ሁለት ነገር ነው አለ። አንደኛ እርሱን አላወቁም አለ። ሁለተኛ የነቢያትን ድምጽ አላወቁም። የነቢያት ድምጽ ማን ነው? ኢየሱስ ነው። ነቢያት ሌላ ድምጽ የላቸው። የነቢያት ድምጽ ክርስቶስ ነው። ሃሌሉያ! የነቢያትን ድምጽ አላወቁም። ነቢያት ጋር ይሄዳሉ፣ ነቢያት ይናገራሉ። ስለማን እንደተናገሩ ግን አያውቁም። ነቢያት ምን አሉ? የነቢያት ድምጽ አንድ ሁለት ኢሳይያስ ምዕራፍ 25 አሜን ሃሌሉያ። ኢሳይያስ ምዕራፍ 25 እንዲህ አለ ነብዩ ቁጥር 6 ጀምሮ፣ የሥራውት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጁ የወይን ጠጅ ግብዣ ያደርጋል። በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ ባዛብም ሁሉ ላይ የተዘረጋው መሸፈኛ ያጠፋል። ሞትን ለዘላለም ይውጣል። ጌታ እግዚአብሔር አሜን በሉት። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድም ከምድር ሁሉ ላይ ያስወግዳል። እግዚአብሔር ተናግሯልና በዚያ ቀን በኢሳይያስ ዘመን በዚያ ቀን ይባላል። ቀኑ ገና አልደረሰም። ማሎ ያየነበረም እናቀሩ። አቤት በዛ ቀን፣ አቤት የዛን ጊዜ የተፈጠረ ትውልድ እንዴት የታደለ ነው ይላል። ወይኔ በዛን ጊዜ በተወለድኩ ኖሮ ይላል። ምክንያቱም ከሩቅ ሆኖ ጓጉ ተሳለሙ ይላል። በዚያን ቀን መቼ? ስለማን ነው የምናገረው? ይሄ ስለ ክርስቶስ መምጣት ነው። በዚያን ቀን ይሄ ግብዣ ሲፈጸም በስጋ ሲገለጥ እግዚአብሔር በስጋ ሲገለጥ በዚያን ቀን
እነሆ አምላካችን ይህ ነው ተስፋ አድርገናል ያድነን ማል እግዚአብሔር ይህ ነው ጠብቀናል በማዳኑ ደስ ይለናል ሐሰትም እናደርጋለን ይባላል መቼ በዛ ቀን በዛ ቀን አለ እንደኛ ዘመን እንደኛ ዘመን በመጣብኝ አላየውም ደምጹን ሰምቼ እንደሞተ ሰውኝ ተነስቼ ማንንም ሳላይ እንደርኩት እንደኔ አይደለም ያ ትውልድ እንደሱ አይደለም ያ ትውልድ ወይኔ አለ እያየ ፊቱን እያየ ስጋም አፍንጫውን እያየ እግዚአብሔር ይህ ነው ብለው ያመልከዋል አለ በኔ ጊዜ እንዲህ ማለት አይቻልም በኔ ጊዜ ማሳየት አይቻልም በኔ ጊዜ አይታየምና ይህ ነው ማለት አይቻልም አለ ባሎ በዛ ዘመን የሚፈጠሩ ትውልድ ግን በስጋ በተገለጠ ጊዜ በአካል በመጣ ጊዜ የማይታየው በታየ ጊዜ ሃሌሉያ የማይዳሰሰው በተዳሰሰ ጊዜ በዛን ጊዜ የተፈጠሩ ትውልድ የዛን ጊዜ ሰባኪ የዛን ጊዜ የሚያበል እንሆ እግዚአብሔር ይህ ነው እግዚአብሔር ይህ ነው እህስ ጠብቀናል ምን እስኪሆን ጠብቀናል ምን እስኪሆን እስኪገለጥ ምን እስኪሆን የማይታየው እስኪታይ ምን እስኪሆን መንፈስ የሆነ አብ በሚታይ አካል እስኪገለጥና እስኪታይ ስጋና ደም ይዞ እስኪመጣ ትንቢቱ እስኪፈጸም ጠብቀናል መጥቶልናል ያድነናል በማዳኑ ደስ ይለናል እግዚአብሔር ይህ ነው ሃሎ ሃሎ ሃ እግዚአብሔር ይህ ነው ሃ ሲ እግዚአብሔር ይህ ነው ይባላል ያ በዛ ቀን የተባለ ወደዚህ ቀን ተቀየረና ሉቃስ ምዕራፍ 2 ላይ ደረሰ። ኢሳይያስ በዛን ቀን የተባለ ወደ ዛሬ ተቀየረና ሉቃስ ምዕራፍ 2 ቀኑ ደረሰና አቤት ኢየሱስ ተመስገን አቤት ኢየሱስ ተመስገን ሉቃስ ምዕራፍ 2 ጌታ ኢየሱስ ተመስገን ቁጥር 8 በዚያ ምድር መንጋቸውን በሌሊት ሲጠብቁ በመዳ ያደሩ ረኞች ነበሩ እነሆ የጌታ መልአክ ወደ እነርሱ ቀረበ የጌታ ክብር በዙሪያቸው አበራ ታላቅ ፍርሃትም ሆነ መልአኩም እንዲህ አላቸው እነሆ ለሕዝቡ ሁሉ የሚሆን ለነጩ የሚሆን ለጥቁሩ የሚሆን ለአይሁድ የሚሆን ለግሪክ ሰው የሚሆን ሃሌሉያ እነሆ ለሰዎች ሁሉ የሚሆን ታላቅ ደስታ የምስራች እነግራቸዋለሁና አትፍሩ ዛሬ ቆይ ስሙ አልጋባችሁ ምን ነበር ቀድም በኢሳይያስ ዘመን ምን ነበር በዚያን ቀን ይባላል በዛን ቀን የተባለ ያ የተጠበቀ ትንቢት ያ የተጠበቀ ትንቢት ሲጠበቅ ኖረና መጣና ዛሬ ነጋ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላቸዋል ኢሳይያስ ምን ብሎ ነበር? በዚያን ቀን እግዚአብሔር ይህ ነው እየተባለ እየታየ ይሰገድለታል። ከዛ በዛ ቀን የተባለ ዛሬ ሆነና ዛሬ ታላቅ ደስታ የምስራች ወንጌል ማለት ይሄ ነው። ታላቅ ደስታ የምስራች ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላቸዋል። ይህም ምልክት ይሆንላቸዋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበር፣ እግዚአብሔርን እያመሰገኑ ሃሌሉያ ለእግዚአብሔር እየሰገዱ ክብር ለእግዚአብሔር በአርያም ይሁን ሰላም በምድር ለሰው በጎ ፈቃድ አሉ። ከዛ እረኞቹ ሄዱ
እንዛ እንታ ማሉ ግርግም ውስጥ አገኙ ማን ነው አላለም አንድ ለተኛ ህፃን ድፍት ተብሎ ሰገዱለት ለምን እግዚአብሔር ይሄና ሰባ ሰገሎች በኳከብት ተመርቶ መጡ ወርቅ ጭኖ መጡ ምን ጭኖ መጡ ጭቅጭቅ የለም ክርክር የለም ህፃን ነው የለም ቦታ ግርግም ነው የለም በረት ውስጥ ነው የለም ሃሌሉያ ምክንያቱ በኳከብት ተመርቶ ነው የመጡት በወሬ አይደለም የተመረጡት በጥቅስ ነው ተመርቶ የመጡት ሃሌሉያ በጥቅስ ነው ተመርቶ የመጡት እንጂ በህልም አይደለም በቅዠት አይደለም የመጡት ስለዚህ ሃሌሉያ ኮከቡ ወሰደና ጥቅሱ ወሰደና ቦታው ላይ ሃሌሉያ ቦታው ላይ ከዛ በኋላ ህፃን ነው ማለት የለም ቦታ ግርግም ነው ማለት የለም ተደፍተው ሳጥናቸውን ከፍተው ወርቃቸውን አውጥተው ብራቸውን አውጥተው እነሆ አምላካችን ይሄ ነው እነሆ አምላካችን ይሄ ነው ሃሌሉያ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስታዩ ህፃን ተወልዶልናል ወንድ ልጅም ተሰጥቷል በአመጣጡ አመጣጥና ማንነት የተለያየ ነው ይሄ ግጭት ነው ዓለምን የጨረሰው አመጣጥን ከማንነት መለየት አቃተው የዚህ ግጭት ነው ዓለምን የጨረሰው በአመጣጡ ህፃን ነው በማንነቱ ኃያል አምላክ በአመጣጡ ህፃን ነው በማንነቱ ኃያል አምላክ በማንነት በአመጣጡ ወንድ ልጅ ነው ወይም ወልድ ነው ሃሌሉያ በአመጣጡ ወንድ ልጅ ነው ወይም ወልድ ነው በማንነቱ ግን የዘላለም አባት የሰላም አለቃ ተብሎ ይጠራ የነቢያት ድምጽ ይሄ ነው ይሄን ድምጽ ያላወቀ በፍርዱ ይፈጽማል ይላል መሰለኝ በአመጣጡ ህፃን በማንነቱ ኃያል አምላክ በአመጣጡ ወንድ ልጅ ወይም ወልድ ወይም ልጅ በማንነቱ የዘላለም አባት እንዶ አባት ማለት አብ ማለት አይደለም እዚህ ጋር እኮ ነው ከአብም ሌላ ቦታ አብ ነው እዚህ ቦታ ነው የዘላለም አብ ነው በማንነቱ የዘላለም አብ ነው በለዋ በለዋ እንዴ አትሉም እንዴ የስንት ጊዜ አብ ስለዚህ እግዚአብሔር በቁጥር አንድ በስም ኢየሱስ ሃሌሉያ በአመጣጥ በስጋ የተገለጠ ነው በቁጥር አንድ በስም ኢየሱስ በአመጣጥ በስጋ የተገለጠ ወይም በልጁ የተገለጠ ወይም በክርስቶስ የተገለጠ በለው አንድ ወይ በአካል የተገለጠ አንድ በማንነት ግን ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል አሜን በል ይሄን ማወቅ የዘላለም ህይወት ነው አለ ዮሐንስ ሐዋርያ ዮሐንስ ጽፍ ይሄን ማወቅ ማንነቱንና አመጣጡን ማወቅ የዘላለም ህይወት ሃሌሉያ ዮሐንስ ምዕራፍ 17 ቁጥር 3 ስታነቡ እነተኛ አምላክ ብቻ የሆነ አንተን በማንነት የላከውንም የተገለጥክበትን ልጅን ኢየሱስ ክርስቶስን ማወቅ የዘላለም ህይወት አሜን እዚህ ላይ አንድ ጥቅስ ልጨምራውንም ኢየሱስ ይባረክ ዮሐንስ ወንጌል ምዕራፍ 1 ሃሌሉያ ሃሌሉያ ምዕራፍ 1 ቁጥር 9 ዲላል ምራፍ 1 ቁጥር 9 ለሰው ሁሉ የሚያበራ ወነተኛ ብርሃን ወደ ዓለም ይመጣ ነበር ቅድም በኢሳይያስ አይነበብ ነው በዓለም ነበር
ዓለሙም በርሱ ሆነ ዓለሙም አላወቀውም እርሱ ወደ ሆነው መጣ የገዛ ወገኖቹ አልተቀበሉትም ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ እግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው እሺ የነበረ ነው የመጣው ያለም ነው የመጣው ምን አለ ወደ ዓለም ይመጣ ነበር ከዛስ በዓለምም ነበር ያለ ነው የመጣው ዓለሙን በርሶ ሆነ ዓለሙም አላወቀው ምን ነው ዓለም ያላወቀው በቤተልሔም መወለዱ ነው እንዴ ዓለም ያጣው ከማርያም መወለዱ ነው እንዴ ዓለም ያጣው አይደለም ዓለሙም አላወቀም ሲባል አብ በልጁ መገለጡ ነው ያላወቀው ብቻኛ ዓለም ያጣው እንጂ በቤተልሔም መወለዱ ማንንም ይወረኛ ያቃል ማንንም ያቃል ከማርያም መወለዱ ማንንም ያቃል ዓለሙም አላወቀም የተባለው አብነቱ የነበረው እንደመጣ ነው ዓለምን የፈጠረ ተመልሶ ልጁን ልብሶ ወደ ዓለም እንደመጣ ነው ያላወቀ የነበረ ነው የመጣው ሃሌሉያ ዓለምን የፈጠረ ነው የመጣው ስለዚህ ሃሌሉያ ኢየሱስ ክርስቶስ በይሁዳ ቁጥር 24 ላይ እንደተጻፈ ሃሌሉያ ብቻውን የሆነ አምላክና ሃሌሉያ ማን ነው አሁን ማንነቱ እኮ በቃ ብቻውን የሆነ አምላክና መድኃኒታችን እሺ እንዲህ ከሆነ ቀጥሎ ያለው አጠራርጌ ልናገርና ነው ይሄ እውነተኛ አምላክ ዓለምን ሊያድን የመጣ በስጋ የተገለጠው አንዱ አምላክ እንዴት ነው የሚያድነው ማንን ነው የሚያድነው ይግረማችሁ ይሄን ስሙ እግዚአብሔር ይስማችሁ በብሉይ ኪዳን ስታነቡ እግዚአብሔር ራሱን የሚገልጠው በፈጣሪነቱ ነው ሁሉን የፈጠሩ ሰማያት ለብቻ የዘረጋው የእስራኤል ፈጣሪ እያለ በፈጣሪነቱ ራሱን ሲገልጽ ኖርና ወደ አዲስ ክዳን ሲመጣ በአባትነት ራሱን መግለጽ ጀመረ ምን አዲስ ክዳን ሲመጣ የማይለወጠው አምላክ ያልተለወጠው አምላክ በአባትነት ራሱን መግለጽ ጀመረ ለምን አባትነት እኮ በትምህርት አይገኝ በእድሜ ቁጠራ ማይገኝ በምንም አይገኝ አባትነት የሚገኘው በአንድ ነገር ብቻ ነው እሱ ምንድነው በመውለድ ብቻ ነው የሚገኘው ስለዚህ እግዚአብሔር ጃን ፈጥረህ ጠፋህ አይደል ከአፈር አበጃጅቼ ጠፋህ አይደል በእጄ ሰርቼ ጠፋ አይደል በእጄ ጠፍተፈ አይደል አሁን ከኔ ከአፈር አቦክቼ ጠፋ አይደል አሁን ከራሴ ከማንነቴ ሃሌሉያ ማመጥቼ ወልጄ ከዘሬ ወልጄ አባቶኜ አድናለሁ ብሎ መጣ ሃሌሉያ ስለዚህ ወልዶ ሊያድን ስለመጣ አባት ተባለ በአብነቱ አትሰናከሉ ሊወልደን ስለመጣ ነው አባት የተባለ ወልዶ ላድን ስለመጣ ፈጥረ ጠፋ አይደል ወልጅ አድናል እንግዲያውስ መንግስተ ሰማይ መግባት የሚፈልግ ሰይ ትልቅ ፍላጎት ትልቅ ምኞት እሺ መንግስተ ሰማይ ይወረሳል ምን አልኩ ምን ይደረጋል ይገዛል ወይ እንደ ሌላ የዓለም መንግስታት ድንበር ሾልኮ ይገባበታል? የበሪፉጂ ድንበር ሾልኮ ምናምን አርጎ ይገባበታል? መንግስተ ሰማይ የሚገኘው የሚገባ ብቸኛው መንገድ ምንድን ነው? ወርስ ነው። በወራሽነት ነው። እንግዲያስ ወራሽ ማን ነው? ወራሽ ማን ነው? ወራሽ
ወራሽ ከሆነ ውርስ ከተነሳ አውራሽ አለ ወራሽ አለ የውርስ ህግ አለ። ወራሽ ማን ነው ካላችሁ ከአውራሽ የተወለደ ነው። ከአውራሹ ከባለቤቱ የተወለደ ነው የሚወርሰው። ከባለመንግስቱ ከባለቤቱ ከኢየሱስ ክርስቶስ የተወለደ ነው መንግስቱን የሚወርሰው። ጭንጥክስ ገላትያ ምዕራፍ 4 ገላትያ ምዕራፍ 4 ኢየሱስ ተመስገን ምዕራፍ 4 ቁጥር 8 አሁን እንደኛ ለውርስ ነው እንጂ ለወሬ ነው እንጂ ምናምነው ቁጥር 8 ነገር ግን በዚያን ይቅርታ ቁጥር 7 ይቅርታ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም ልጅም ከሆነ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ከሆነ ነው ልጅ ከሆነ ትወርሳል ካልሆነ አትወርስ ከሆነ ትወርሳል ካልሆነ አትወርስ። እግዚአብሔር በማስጠጋት አያስወርስም። አንዳንዴ ሰዎች ልጅ ሳይወልዱ ሲቀሩ አስጠግቶ ምን አድርጎ በማደጎ በምን አድርጎ ያወርሳል። እሱ መውለድ ይችላል። መውለድ እየቻለ አስጠግቶ አያወርስም። እሱ መውለድ ይችላል። እሱ የመውለድ ችግር የለበትም። ሃሌሉያ። ስለዚህ ላልወለደ ከሱ ላልተወለደ ጠባረገ። አንተስ ታደርጋለህ እንዴ? እኔስ አደርጋለሁ እንዴ? ጥሪ ትወደኛለህ? ተወደኛለ ወድ ያለው ግን ወራ መውረስ ብሎ ነገር የለም። ያው ጋና ሳልጠይቆ ዘጋብኝ። አያችሁ ወርስ በግሩፕትና በሁኔታ በመዋደድ በመተዋወቅ በመቀራረብ አይገኝም። ወርስ ከአውራሹ ከባለቤቱ በመወለድ ብቻ እሺ። አንድ ልብስ ይሄን ከሰማችሁኝ ይበቃኛል። አንድ ልብስ ሰማይን አስገረመው። ምድርን እንዳይመስላችሁ ሰማይን ነው ያስገረመው። የት ነው ይሄ ልብስ የተገዛው? የት ነው የሚገኘው? ከየት ነው የመጣው? ይሄ ልብስ የለበሱ ሰዎች ተባለ። የት ነው ያስገረመው? ሰማይን አነጋገረው። አይተን አናቀም ይሄ ልብስ ሰማይ ያለው በመጠቅላላ አይተን አናቆም ይሄ ልብስ የት ነው የሚሸጠው? የት ነው የሚሸጠው? የት ነው የሚገዛ? እነዚህስ እነማን ናቸው? ከየት መጡ ተባለ። ሰማይን ያስገረመው ልብስ ለብሰ ታቀረቀራለ እንዴ? ሃሌሉያ። ሰማይን ያስገረመ ልብስ ለብሰ ሃሌሉያ ታንቀላፋለ እንዴ? ሰማይን ያነጋገረ የት ነው የሚገዛ ብለው ሰማይ ላይ ጥያቄ የፈጠረው ልብስ ለብሰ እንግዶችስ ይሄን ልብስ ዛሬ አትለብሱም? ሰማይን ያስገረመው ልብስ ይሄው ልብሱ። ሃሌሉያ። አንዴ አይላን በበና ልብሱን በሁለተኛ ጠቅሳም ቢቤ መልበስ ይጀምራል። ምዕራፍ 7 ትላንት ተነቦልኝ ነበር። ራእየ ዮሐንስ ምዕራፍ 7 ቁጥር 9 ከዚህ በኋላ አየሁ እነሆ አንድስ እንኳን ልቆጥራቸው የማይችል ከህዝብ ከነገድ ከቋንቋ ከወገንም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባን ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምጽ እየጮሁ በዙፋኑ ፊት ለተቀመጠው ለአምላካችንና ለበጉ መዳን ነው። ሃሌሉያ። ቁጥር 13 ላይ ቁጥር 13 ለማሳጠር ነው። ከሽማግሌዎች አንዱ ተመልሶ እንዲህ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። አያችሁ በሰማይ ላይ ስሙ ከነ የመጣ ከአሜሪካ ነው ከአውሮፓ ነው ከኤዥያ ነው ከምናምን የለም። ሰማይ ይሄ ወሬ የለም። ወይ ደግሞ ሰማይ ላይ የትኛው ሃይማኖት አባል ነው? የለም የለም።
ሰማይ ላይ ትልቁ ነገር ለብሰሃል ወይስ አለበስ? ሰማይ ላይ ልብስ ነው የምደነቀው፣ ልብስ ነው የምነገረው። ሰማይ ላይ ሃሌሉያ፣ የማንም ማንነት አይነገርም። እዛ ልብስ ነው የምደነቀው፣ ልብስ ነው የምነገረው። ይሄ ጨርቅ አይምሰላችሁ። አያችሁ፣ እነ ጳውሎስ እና አብርሃም እና ይስሐቅ በሙሉ በገነት አርፈው እየጠበቁን ነው ያሉት። ሁላችንም ያንን ልብስ ለብሰን አንድ ቀን ነው በያንን መንገድ አንድ ላይ ነው የምንረክጠው። የዛን ቀን ይሄ ልብስ ከየት መጣ? የት ነው የሚገዛው ይባላል። ዛሬ ይገዛል። ልብሱ የሚገዛው በኢየሱስ ስም በውሃ ማህፀን ውስጥ ነው ልብሱ የሚገዛ። ሃሌሉያ! ልብሱን ከወንዝ ባህሩ ጥልቅ ውስጥ ነው የሚገዛ። መጣው ሃሌሉያ! ስለዚህ ልብሱ ማን ነው ካላችሁ ክርስቶስ ነው። ቆይ ልብሱን ነግራችኋለሁ። ዛሬ ሰማይ በልብስ ተገርሟል። ጥቁር ነው የለም፣ ነጭ ነው የለም፣ ወንድ ነው የለም፣ ሴት ነው የለም፣ ቢሾፕ ነው የለም፣ ቄስ ነው የለም፣ ወንድ ናት የለም፣ ሴት ናት የለም። ልብስ ነው የተወራ። እዛ ልብስ ነው የተወራ። የት ነው ይሄ ልብስ? ሰዎቹ እነማን ናቸው? ከየት ነው የገዙት? አለ ገላትያ ምዕራፍ 3 ያለበሳችሁ ለመልበስ ተዘጋጁ። ማን ሞኝ አለ? እግዚአብሔር እድል ሰጥቶ እንደዚህ ልብሱን ገልጦ ማን ሞኝ አለ ከዛ እድል የሚቀር? ሃሌሉያ! ገላትያ ምዕራፍ 3 ነው ልብሱ። ይሄው ቁጥር 27 በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንዲት ይሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ጥምቀት ያድናል? አያድንም ያለው አጋንንት ነው። ጥምቀት ያድናል? ለምን ያድናል ካላችሁ፣ አንደኛ ከኤድን ገነት ጀምሮ የተቋረጠ የሰውና የእግዚአብሔርን ጸብ አጥፍቶ ያስታርቀና ከክርስቶስ ጋር አንድ ያደርጋል። ሁለተኛ የአዳምን አካል የሚበሰብሰውን አስወልቆ የማይበሰብሰውን ያስለብሳል። የሚሞተውን አስወልቆ የማይሞተውን ያስለብሳል። ያ ነጩ ልብስ ለብሰን በሰማይ ላይ ያ ልብስ ይደነቃል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። እዛ ውስጥ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ። እንኪያስ እናንተ የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋን ቃል ወራሾች ናችሁ። በጥምቀት በኩል ካልሆነ እስቲ ጎበዝ ዘርህን ቁጠርና ከአብርሃም ጋር አገናኝ። እስቲ ጎበዝ ኮንክ እስቲ ዘሪ ከአብርሃም ጋር የሚገናኘው በጥምቀት ገንዳ ውስጥ ብቻ ነው። ሜት እስቲ አባትን አያትን ቁጥር እናገናኝ እስቲ። የአብርሃም ዘር ዝም ብሎ ስለተነበበ የአብርሃም ዘር በዘር ዘር ንግግር መሰላችሁ እንዴ? ዘር መወለድ ነው እንጂ። ስለዚህ የአብርሃም ዘር ላይ የምንገባው በዳግም ልደት በኢየሱስም ጥምቀት ሄደን በአብርሃም ላይ ስክት፣ እዛ ላይ ስክት ስንል የውርስ ባለቤት ሆነን እንግዶች እንወዳቸዋለን። ኢየሱስ ይወዳቸዋል። ዛሬ ይሄን ልብስ አትለብሱ? እኔ እዚህ ቆመ የምሰብከው ሰው በኢየሱስ ስም የተጠመኩት ይሄንን ሃይማኖት በምድር ላይ በአይኔ ሳላይ መጽሐፍ ቅዱስ ላይ አንድ ሰው አሳይቶ በዚህ ስም ስጠመቅ ይሄንን ሃይማኖት በምድር ላይ አላየሁም። አንድ ሰው ነው ያየሁት። ያ አንድ ሰው ሃይማኖቱን በመጽሐፍ ቅዱስ ላይ አሳየኝ። እምነቱን በመጽሐፍ ቅዱስ ላይ ሲያሳየኝ በቅዳሜ ገበያ ነበር። አንተ ታጠምቃለህ ወይ? አዎ፣ አሁን ወስደ ያጠምቀኝ ብዬ ከቅዳሜ ገበያ ወጥቼ ወንዝ ሄጄ ነው በኢየሱስ ስም ተጠመቅኩ ይሄን ልብስ የለበስኩት።
ሚያጠምቀኝ ቀስ እንደዚህ ብሎ ጠይቆኝ ነበር። ንጌ ሌሎችም የምትጠመቁ አሉ ከነሱ ጋር አትጠመቅም አለ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብለሃልና እስከ ንጌ ከሞትኩ ትዋሳለህ ወይ አለሁት። እኔ ያንን ልብስ ሳለብስ ዛሬ አድሬ እስከ ንጌ ከሞትኩ ትዋሳለህ ወይ? ኦ ነገሩ ጫን ያለ እንሄድ አለ። እና ዛሬ በዚህ ይህን በመሰለ አዳራሽ፣ ይህን በመሰለ ገንዳ፣ ይህን በመሰለ ጭብጨባ፣ ይህን በመሰለ ስብከት፣ ይህን በመሰለ ህዝብ ቤተሰብ እያያችሁ ዛሬ ይህን ልብስ አትለብሱም? ክርስቶስን አትለብሱም ዛሬ? ሃሌሉያ! እስ እናመስግን፣ ቁጭ እንዳልን እናመስግን እግዚአብሔርን። ሃሌሉያ! ስለ ልብሱ እናመስግን። ሃሌሉያ! ዛሬም ስለምለብሱት እናመስግን። ተመስገን ጌታ ኢየሱስ፣ ተመስገን ጌታ ኢየሱስ፣ ተመስገን ጌታ ኢየሱስ። ዛሬ እንግዶቻችን በፍቅር እንጠራቸዋለን። ኢየሱስ ይወዳቸዋል። ይህ ቀን የእናንተ ነው። በኢየሱስም ያልተጠመቃችሁ ኑ ወደዚህ፣ ካላችሁበት ተነሱና ይህ እናንተ ጊዜ ነው። ኑ ወደዚህ። አሜን። ሃሌሉያ! ኑ እስቲ አሁን አንድ ድል እንስጣችሁ፣ አንድ ድል እንስጣችሁ። ኑ እያጨበጨባችሁ፣ ኑ አሁን አንድ ድል እንስጣችሁ። ኑ ለእነዚህ ልጸለይ ነው። አንድ ድል እንስጣችሁ። ኑ ኑ፣ ብድግ በሉ። ዲፈሩና አምልጡ፣ እንደነዚህ ዲፈሩና አምልጡ፣ እንደነዚህ ዲፈሩና አምልጡ። ውጭም ያላችሁ ኑ፣ ግድ የላችሁም። ኑ፣ ግድ የላችሁም። ኑ። ሃሌሉያ! ዲፈሩና አምልጡ፣ ዲፈሩና አምልጡ። ይኸው ይኸው እየመጡ ነው። ይኸው እየወጡ ነው። ሃሌሉያ! ይኸው እየወጡ ነው። ሃሌሉያ! ይኸው እያስለቀቀ ነው። ሃሌሉያ! አሜን። ሃሌሉያ! ይኸው እየረዳ ነው። ይኸው እየረዳ ነው። ይኸው እየረዳ ነው። ሃሌሉያ! ከውጭም ያላችሁ ኑ ባካችሁ። ይኸው ኢየሱስ እየረዳ ነው። እየረዳ ነው። እየረዳ ነው። እየመጡ ነው። ሃሌሉያ! ይኸው እየረዳ ነው። ይኸው እየረዳ ነው። እግዚአብሔር ካባችሁ ጋር አለ። ይኸው እየረዳ ነው። ኑ። ሃሌሉያ! ሰማይ ያጨበጭብላችኋልና ኑ። ሃሌሉያ! ሰማይ ያጨበጭብላችኋልና እግዚአብሔር ደስ ይላልና ኑ። ሃሌሉያ! ኑ። ሌሎችም ይህን ድምፅ ታዘዙ። ምን አለ? መንገዱን ጠይቁ፣ ይወቁ፣ ከማወቅ በኋላ በእርሱ ላይ ሂዱ ይላል። መሄዱ ይሄ ነው። አሁን ሰምተን አውቀን ጠይቀን ካወቅን በኋላ መንገዱ ኑ ተጠመቁ ይላልና እሺ ብላችሁ ሂዱ። ታበለኝ ላሳርፍ ቅረበይ ልጄ ይልሃል፣ ላይልሃል፣ ይጠራሃል ኢየሱስ ወዶ ሞቶ